ሰላም እንደምናምሽታችኋል የተወደዳችሁ አድማጮቻችን። የለተሰኙ ግንቦት 16 ቀን 2013 ዓመተ ምህረት የአዋሽ አመሻሽ ዜናዎቻችን እነሆ ተጀምሯል። ከዜናዎቹ ጋር ሉአማ ታክልቺ ነኝ። አዳሚ ወዳደረግ ነው የሀገር ውስጥ ጉዳይ ስናልፍ የውጭ ጉዳይ ሚኒስቴር የባይደን አስተዳደር በኢትዮጵያ የሥራ ኃላፊዎች ላይ ያሳለፈው የቪዛ ክልከላ ውሳኔ አግባብነት የሌለው መሆኑን አስታወቀ። የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር በኢትዮጵያ የሥራ ኃላፊዎች ላይ የቪዛ ክልከላ ውሳኔ ማሳለፉ ይታወሳል። ሚኒስቴሩ በመግለጫው የባይደን አስተዳደር በኢትዮጵያ ላይ አስፈላጊ ጫና ለመፍጠር ያሳለፈው የቪዛ ክልከላ አግባብነት የሌለውና አሳዛኝ መሆኑን ገልጿል። መግለጫው አሜሪካ ለኢትዮጵያ ተሰጥ የነበረውን የኢኮኖሚ ማበረታቻና የጸጥታ ድጋፍ ለማቋረጥ መወሰኗን ማስተውሷል። አሁን የተላለፈው ውሳኔ ኢትዮጵያ ከአሜሪካ ጋር በጋራ በሆኑ ጉዳዮች ላይ አውንታዊና ገንቢ በሆነ መልኩ መስራት በጀመረበት ወቅት መሆኑን አንስቷል። ከዚህም ባለፈ በሀገሪቱ አዲስ የፖለቲካ ትሩፋቶችን ያመጣል ተብሎ የሚጠበቀው ሀገራዊ ምርጫ ሊካሄድ በተቃረበበት ወቅት የተወሰነ የተሳሳተ ውሳኔ መሆኑንም ጠቅሷል። ስድስተኛው ሀገራዊ ምርጫ አካታች ለሆነ ፖለቲካዊ ውይይት ምቹ ሁኔታን ይፈጥራል ያለው መግለጫው ከዚህ አንጻር የኢትዮጵያ መንግስት ድጋፍ እንጂ አላስፈላጊ የሆነና በምርጫው ላይ ጥላ የሚያጠላ ውሳኔን አይጠብቅምም ነው ያለው። ኢትዮጵያ በፈተና ጊዜ አጋሯ ከሆነችውና ከወዳጅ ሀገር አሜሪካ ጋር ያላትን የረጅም ጊዜ ግንኙነት ያነሳው ሚኒስቴሩ የቪዛ ክልከላውን ጨምሮ መሰል እርምጃዎች የሀገራቱን የረጅም ጊዜ ታሪካዊ ግንኙነት ሊጎዳው እንደሚችልም ነው የገለጸው። መንግስት ሀገራዊ መግባባት እንዲፈጠር ከህዝብ ጋር ሲሰራ መቆየቱን በማውሳትም ይህ ከውጪ ስለተገፋ ሳይሆን አካሄዱ በሀገር ውስጥ ብሔራዊ መግባባት እንዲፈጠር ትክክለኛ መንገድ ሆኖ ስላገኘው እንደሆነም አንስቷል። አስረኛው ዓለም አቀፍ የመረጃ መረብ ደህንነት ስብሰባ አፍሪካ 2021 በበይነ መረብ መካሄድ ጀምሯል። ስብሰባው በመረጃ መረብ ደህንነትና የዲጂታል ጠላፊዎች ላይ ትኩረቱን አድርጎ እየመከረ መሆኑም ተገልጿል። የኢኖቬሽንና ቴክኖሎጂ ሚኒስትር ዴታ ዶክተር አህመዲን መሐመድ አፍሪካ በበይነ መረብ ግንኙነት ተደራሽነት ዝቅተኛ ደረጃ ላይ ብትሆንም በመረጃ መረብ መንታፊዎች በአመት እስከ 3.5 ቢሊዮን ዶላር እንደምታጣ ተናግሯል። ከሳራ በታች ባሉ ሀገራት በ469 ሚሊዮን ገደማ የሞባይል መጠቀሚያዎች 456.3 ቢሊዮን ዶላር የገንዘብ ዝውውር እንደሚፈጸም ያብራሩት ሚኒስትር ዴታው ይህ እያደገ የመጣው የሞባይል የገንዘብ ዝውውር የመረጃ መረብ መንታፊዎች አይን ውስጥ እንዲገባ አድርጎታል ብለዋል። የበይነ መረብ ግንኙነት እየጨመረ መምጣት በመረጃ መረብ ደህንነት ላይ በቂ ግንዛቤ አለመኖር፣ ዝቅተኛ የዲጂታል ዕውቀት፣ የመረጃ መረብ ጥበቃ ባለሙያ እጥረት፣ ፍቃድ የሌላቸውን ሶፍትዌሮች መጠቀም ደግሞ የአፍሪካን የመረጃ መረብ ለመንታፊዎች እንዲጋለጥ አድርጎታል ብለዋል። አብዛኞቹ የአፍሪካ ሀገራት ድርጅቶች የመረጃ መረብ ደህንነታቸው የተጠበቀ እንዳልሆነና የፖሊሲ አውጪዎች በትኩረትና በትብብር ሊሰሩ እንደሚገባ መናገራቸውን ከኢኖቬሽንና ቴክኖሎጂ ሚኒስቴር የተገኘው መረጃ ያመለክታል። በዝርዝር ወደምንመለከተው ጉዳይ ስናልፍ መንግስት የውስጥ ፖለቲካውን በብቃት መምራት ስላልቻለ ሀገሪቱን ለውጭ ማዕቀብ እየዳረገ ነው ተባለ። ከአዋሽ ጋር ቆይታ ያደረጉ የፖለቲካ ምሁራን እርቅ መፈጸም የውጭ ተጽዕኖን ለማቆም ዋነኛው መፍትሄ ነው ሲሉ ተናግሯል። በአምላክ ታደሰ ዝርዝር አለው። የተለያዩ የዓለም መንግስታት በተለይ ከጥቅምት 24ቱ የህግ ማስከበር ዘመቻ መከሰት በኋላ በኢትዮጵያ ውስጥ መፈጸም አለባቸው የሚሏቸውን ስራዎች በመግለጫዎችና ከሀገሪቱ ከፍተኛ አመራሮች ጋር በሚያደርጓቸው ቆይታዎች ሲያነሱ እንደነበር ብዙ አካላቶች በሚያወጧቸው መረጃዎች ሲስተዋሉ ቆይቷል። በተለይ አሜሪካ በትግራይ ክልል ይከናውኑ ያለቻቸውን ተግባሮች ላለፉት ወራት ስታስታውቅ ቆይታለች። ሀገሪቱም ሐሳቢን የኢትዮጵያ መንግስት አልተገበረልኝም በማለት በግንቦት 15 2013 ዓመተ ምህረት በኢትዮጵያ ባለስልጣኖች ላይ ማዕቀብ ጥላለች። አዋሽ ሬዲዮም የኢትዮጵያ ዲፕሎማሲ ለምን ይህንን ማቆም አልቻለም ብሎ የተለያዩ ምሁራንን ጠይቆ ነበር። የፖለቲካል ሳይንስ ምሁሩ ፕሮፌሰር መራራ ጉዲና መንግስት የውስጥ ፖለቲካው እንደተበላሸበት ማዕቀቦቹ ያሳያሉ ብሏል። በአጠቃላይ የውስጥ
ፖለቲካ ይያዘ የውስጥ ፖለቲካ ሲፈላሽብ የውጭው ይፈላሽብ የኢትዮጵያ መንግስት ከሁሉ በላይ የራሳችን በትራ መስራት ላልቻለ ይመስለኝ የዛሬ 3 አመት የዛሬ 2 አመት ያው ሽልማት እስከመሸለም እስከማድረግ ነው ፈረንጆች የኢትዮጵያ መንግስት ለመደገፍ በተለይ አዲሱ መሪ ለመደገፍ ብዙ ነው በድሬዳዋ ዩኒቨርሲቲ ተጠባባቂ ፕሮፌሰር የሆኑት እንዳወቅ ጸጋው በበኩላቸው መንግስት ከአሜሪካ ጋር ቁጭ ብሎ ችግሮቹን ለመፍታት መወያየት አለበት ባይ ናቸው። አንዱ ክፍተት ዶክተር አብይና አሁን ካለው ከመንግስት ክፍተት ምንድነው? ከአሜሪካኖች ጋር ቁጭ ብሎ መወያየት ያስፈልጋል። እንደ ሁሉ ኢንትረስትህን አሳልፈ የህዝብን ኢንትረስት አሳልፈ መስጠት አለመስጠት ሌላ ጉዳይ ሆኖ እያለ የቅርብ ወዳጅ ነው ወይም ደግሞ አጋዥ ነው ተብሎ የሚታሰብ ሌላ አየር መንግስት ነው ተብሎ የሚታሰብ አገር ስለሆነ ከሱ ጋር ያለ ግንኙነት ጥሩ መሆን አለበት። የምንወስደው እርምጃ የራሳችን ቢሆን ሉዓላዊነታችንም የራሳችን ቢሆን ማስከበር አሁን የያዝነውን እርምጃ አሁን ያዝነው አቋም እንዳለ ባላስ ለወጠ መልኩ በግድቡም ይሁን በዚህ በኢስት አፍሪካ ጂኦፖለቲክስ ጋር ያለን ነገር ከአረብና ከራሻ ያለን ግንኙነት እንዳለ ሆኖ ከአሜሪካኖች ጋር ግን ቁጭ ብሎ መደራጃ ያስፈልጋል። ፕሮፌሰር በራራ በበኩላቸው በኢትዮጵያ ውስጥ ያሉ የተለያዩ ኃይሎች ቆም ብለው በመወያየት ችግሩን ካልፈቱት ለህዝቡ ይተርፋል ብለዋል። አዎ ከበጀት ጉዳይ አይደለም የከፈው ያለው በራሳቸው አይደል አትተላለቁ አትባሉ ሰላም ፍጠሩ ስምምነት ፍጠሩ የሚለው ነገር አይደለም። ይህ በራሳቸው ጉዳይ እንጂ እንዲበድላችሁ ነው አይደል ቢሆን ይቸግራል። ግን በራሳችን አስቸግራችሁ እኛንም ነገ ከነገወዲያ አታስቸግሩ። የመቶ 10 ሚሊዮን ሀገር እኮ የበለጠ ችግር ሲገባ የአፍሪካ ቀንድም ሱዳኖችን ጨምሮ ኬንያን፣ ሶማሌን፣ ጅቡቲን አደጋ ውስጥ ይገባ እና እሱም ነው የማይበት መታረግ የራሳችን ብዙ ጊዜኛ ብሔራዊ መግባባት ብሔራዊ እርቅ እያልን ጮ ዞሮ መጨረሻው ሁለት ብቻ ነው ወይም መታረግ ነው ወይም መበተን ነው። የአሜሪካ መንግስት በተለያዩ የክልልና የፌዴራል ባለስልጣናት ላይ ብቻ አሁን ላይ ማዕቀብ ቢጥልም የኢኮኖሚ ማዕቀቦችን እንዳሰበም አስታውቋል። የፌደራል ስነ ምግባርና ጸረ ሙስና ኮሚሽን 1.8 ሚሊዮን ሰራተኞች ሀብታቸውን ማስመዝገባቸውን ገለጸ። ይህ የተገለጸው ኮሚሽኑ ከተለያዩ ተቋማት ለተመለመሉ ከ500 በላይ በጎ ምግባር ያላቸው ግለሰቦች እውቅና በሰጠበት መርሃ ግብር ላይ ነው። የፌደራል የስነ ምግባርና ጸረ ሙስና ኮሚሽነር ጸጋ አራጌ እንደገለጹት እስካሁን 1.8 ሚሊዮን የህዝብ ተመራጮች፣ የመንግስት ተሿሚዎች፣ የመንግስትና የልማት ድርጅቶች ሰራተኞች ሀብትና ንብረት ቸውን አስመዝግበዋል ብለዋል። ኮሚሽኑ ጎን ለጎን ባከናወነው የሙስና መከላከል ተግባርም ከ2.4 ቢሊዮን ብር በላይ ከምዝበራ ማዳን ተችሏል ብለዋል ሲል የዘገበው ኢዜአ ነው። ሰባተኛው ሀገር አቀፍ የጥናትና ምርምር ጉባኤ ዛሬ በመዳ ወላቡ ዩኒቨርሲቲ ተጀመረ። ምርምር ለዘላቂ ልማት በኢትዮጵያ በሚል መሪ ሐሳብ በተዘጋጀው ጉባኤው 20 የምርምር ውጤቶች ቀርበው ውይይት እንደሚደረግባቸውም ይጠበቃል። የጉባኤው ዓላማ ችግር ፈቺ የሆኑ ጥናትና ምርምር በማድረግ የሀገሪቱን ልማት ቀጣይነት ለማረጋገጥ እንዲቻል ለማገዝ እንደሆነ ተገልጿል። ለሁለት ቀናት በሚቆየው ጉባኤው ከሀገሪቱ የተለያዩ ከፍተኛ ትምህርት የጥናትና ምርምር ተቋማት የተውጣጡ ተመራማሪዎችና ሌሎች ባለድርሻ አካላት እንዲሁም ከባሌና አካባቢዋ የተወከሉ የሀገር ሽማግሌዎችና አባገዳዎች በመሳተፍ ላይ እንደሚገኙም ተገልጿል። ከ44 ሚሊዮን ብር በላይ ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች ተያዙ።
44,737,757 ብር ግምታዊ ዋጋ ያላቸው የኮንትሮባንድ እቃዎች መያዛቸውን የገቢዎች ሚኒስቴር አስታውቋል። ልዩ ልዩ የገቢና ወጪ ኮንትሮባንድ እቃዎቹ የተያዙት ከግንቦት 7 እስከ ግንቦት 12 ቀን 2013 ዓ.ም ድረስ ባሉት ቀናት በተለያዩ የመቆጣጠሪያ ጣቢያዎችና ኬላዎች መሆኑ ተመላክቷል። ከዚህ ውስጥ 43,131,467 ብር የሚገመቱት ወደ ሀገር ውስጥ ሊገቡ ሲሉ የተያዙ የኮንትሮባንድ እቃዎች ሲሆኑ 1,606,290 ብር ግምታዊ ዋጋ ያላቸው ደግሞ ከሀገር ለማስወጣት ሲሞከር የተያዙ ናቸው ተብሏል። በእቃ አይነት 9,396,655 ብር የሚገመት መድኃኒትን ጨምሮ የምግብ ምርቶች፣ ሲጋራ፣ ኮስሞቲክስ እና ዋና ዋና የኮንትሮባንድ እቃዎች የሚገኙበት መሆኑም ተመላክቷል። በተከታይነት በዝርዝር ወደምንመለከተው ጉዳይ ስናልፍ የቡና አምራች ኢንዱስትሪ ዘርፉን ለማጎልበት ያለመ አዲስ የግብይት ስርዓት ይፋ ተደርጓል። ይኸው የግብይት ስርዓት በተለይም አርሶ አደሩን ተጠቃሚ ያደርጋልም ተብሏል። ተጨማሪያለን። ቡና አምራች አርሶ አደሮች ያመረቱትን ቡና በጥሩ ዋጋ ለመሸጥ የሚያስችል አዲስ የግብይት ስርዓት ይፋ ተደርጓል። ይህንኑ አስመልክቶ መግለጫ የሰጡት የኢትዮጵያ ቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላና የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኘው ነገራ ሲሆኑ ከጠቅላይ ሚኒስትር ጽህፈት ቤት፣ ከግብርና ሚኒስቴር እንዲሁም አምራችና ላኪ ማህበራት የተውጣጡ እንግዶችም በተገኙበት የግብይት ስርዓቱ ይፋ ተደርጓል። ይኸውም ግብይት ከፍተኛ የጥራት ደረጃ ያለውን ቡና ምርት እና ምርታማነትን ለማሻሻል የአርሶ አደሩን ገቢ ከፍ ለማድረግ ከፍተኛ ጥራት ያለውን ቡና ለዓለም ገበያ ለማቅረብ ብሎም አርሶ አደሮች ክፍያቸውን ገዢዎችም ምርታቸውን እንዲያገኙ የሚያስችል ነው ሲሉ የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ ገልጸዋል። ለየት ያለ ጣዕም ያላቸው ቡናዎችን በመለየት በየወሩ ፕላትፎርም በማዘጋጀት ለጫረታ አርሶ አደሩም ላኪውም አቅራቢውም መገበያየት የሚችሉበትን ዊንዶ አዘጋጅተናል ማለት ነው። ይሄ በዋናነት ጠቀሜታው አንደኛ የቡናን ጥራት በየጊዜው እንዲያድግ ያደርጋል። እንደገና ደግሞ አርሶ አደሮቻችን በቀጥታ ተጠቃሚ የሚሆኑበትን እድል እንዲያገኙ እናደርጋለን። ላኪዎቻችንም እነዚህ ለየት ያሉ ጣዕም ያላቸውን ቡናዎች በስፔሻሊቲ ዋጋ ገዝተው እንደገና በስፔሻሊቲ ዋጋ መሸጥ የሚችሉበትን እድል መፍጠር ስለሆነ ይሄንን ዘርፈ ብዙ የግብይት ስርዓታችንን ለማሳለጥና እንደገና ደግሞ በተለየ መልኩ ይሄንን ስርዓት ለመጀመር ስለሆነ ይሄ ለመጀመሪያ ጊዜ በዚህ በአገራችን ላይ የሚከናወን የግብይት ስርዓት ነው ማለት ነው። ይሄ አርሶ አደሩን ያበረታታል። ይህ የግብይት አማራጭ ለመጀመሪያ ጊዜ ተግባራዊ የሚሆነው ለሁለተኛ ጊዜ በተዘጋጀው የባለ ልዩ ጣዕም ቅምሻ ወይንም ደግሞ ካፕ ኦፍ ኤክሰለንስ ውድድር ላይ ተሳትፈው አሸናፊ ሆነው የተለዩትን አርሶ አደሮች ቡና በማገበያየት እንደሆነም በመድረኩ ተገልጿል። የኢትዮጵያ ምርት ገበያ ዋና ስራ አስፈጻሚ አቶ ወንድማገኘው ነገራም በበኩላቸው አዲሱ የግብይት ስርዓት የጥራት ደረጃቸው ከፍ ያሉ ቡናዎችን ለዓለም ገበያ በማቅረብ ተወዳዳሪ ለመሆንና የሽያጭ ዋጋ የመደራደር አቅምን ለማጎልበት ያስችላል ሲሉ ተናግረዋል። በላብራቶሪ ምርመራ ከ85 በመቶ በላይ የጥራት ውጤት ያለውና የምርት ዱካው የተረጋገጠ ቡና የሚገበያይበት የተለየ ስርዓት ነው። ይህ አይነት ግብይት ከፍተኛ ጥራት ደረጃ ያለውን ቡና ምርትና ምርታማነት ለማሻሻል፣ የአርሶ አደሩን ገቢ ከፍ ለማድረግ፣ ከፍተኛ ጥራት ያለው ቡና ለዓለም ገበያ ለማቅረብና የሀገራችንን የወጪ ንግድ ገቢ ለማሳደግ ከፍተኛ አስተዋጽኦ ይኖረዋል። በዚህ ግብይት የሚቀርቡ ቡና በርካታ የተመሰከረላቸው የቡና ቀማሾች ወይም ካፐርስ በሚሳተፉበት የፓናል የላቦራቶሪ ምርመራ ደረጃ የሚሰጠው ይሆናል። ምርቱን የሚቀማቸው የሚቀመጠው ለዚሁ ዓላማ በተዘጋጀ ደረጃውን በጠበቀ ስቶር ወይም ማከማቻ ስፍራ ነው የሚሆነው። የባለ ልዩ ጣዕም ቡና ግብይት ወይንም ደግሞ ካፕ ኦፍ ኤክሰለንስ ውድድር የተሻለ ዋጋ የሚከፍሉ ተገበያዮች የሚመጡበት፣ የውጪ ንግድን የሚያጠናክር፣ የሀገራችንን ቡና ዓለም አቀፍ የገበያ እድሎችን የሚያሰፋ እንደሆነ ይህም ግብይት የፊታችን ግንቦት 23 ቀን 2013 ዓ.ም በይፋ የሚጀመር መሆኑ በመድረኩ ላይ ተገልጿል።
የአዋሽ አመሻሽ የሀገር ውስጥ ጉዳዮቻችን አሁንም መደመጣቸውን ቀጥሏል። በኦሮሚያ ክልል ምዕራብ ጉጂ ዞን ውስጥ ታጣቂዎች በፈጸሙት ጥቃት አንድ አካባቢው ባለስልጣንን ጨምሮ 7 ሰዎች መገደላቸው ተነገረ። በምዕራብ ጉጂ ዞን ውስጥ በተፈጸመው በዚህ ጥቃት በዞኑ የሚገኘው ገላና ወረዳ የጸጥታና የደህንነት ኃላፊ የሆኑትን አቶ ጃርሶ በካሉን ጨምሮ 7 ሰዎች በታጣቂዎቹ መገደላቸውን የወረዳው የኮሙኒኬሽን ኃላፊ አቶ ገበየው ያደቴ ለቢቢሲ ተናግሯል። አቶ ገበየው እንዳሉት ጥቃቱ የተፈጸመው ባለፈው ቅዳሜ ግንቦት 14 ቀን 2013 ዓ.ም ምረት ከሰዓት በኋላ 11 ሰዓት አካባቢ ሲሆን በአጠቃላይ 7 ሰዎች ተገድለዋል። ከደቡብ ክልል የአማሮ ወረዳ ጋር በሚዋሰነው በዚህ አካባቢ እንዲህ ያለው ጥቃት ሲፈጸም የመጀመሪያ አይደለም። ከዚህ በፊትም በአካባቢው በሚንቀሳቀሱ ታጣቂዎች ተደጋጋሚ ግድያዎች መፈጸማቸው ይታወሳል። ባለፈው መጋቢት ወር ሁለቱ ወረዳዎች በሚያዋስኑበት ስፍራ ስብሰባ ላይ በነበሩ አመራሮችና ነዋሪዎች ላይ በተፈጸመ ጥቃት 7 ሰዎች ሲገደሉ 6 ደግሞ ቆስሎ ነበር። በወቅቱ ጥቃቱን የፈጸሙት መንግስት ሸኔ ብሎ የሚጠራውና ራሳቸውን የኦሮሞ ነጻነት ሰራዊት የሚሉት ታጣቂዎች እንደሆኑ የተነገረ ሲሆን አሁንም ለ7ቱ ሰዎች ህልፈት ምክንያት ለሆነው ጥቃት ይኸው ታጣቂ ቡድን በተጠያቂነት ተከሷል ሲል የዘገበው ቢቢሲ ነው። የኦሮሚያ ብድርና ቁጠባ ተቋም ወደ ባንክ በማደግ ሲንቄ ባንክ በመባል ዛሬ ተመስርቷል። በመስረታው የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ አባገዳዎች ሀደግ ሲንቄዎችና የባንኩ አመራሮች ተገኝተዋል። ባንኩ በ7 ቢሊዮን ብር ካፒታል የተመሰረተ መሆኑን የባንኩ ፕሬዝዳንት አቶ ዘውዴ ተፈራ ተናግሯል። ባንኩ ከ15 ቢሊዮን ብር በላይ ጠቅላላ ሀብት እንዳለው የገለጹት ፕሬዝዳንቱ ተወዳዳሪ ባንክ ለመሆን እንደተዘጋጀ ማስተዋቀዋል። ባንኩ በከፍተኛ ካፒታል መመስረቱ የተለየ ያደርገዋልም ብሏል። ባንኩ የኦሮሚያ ብድርና ቁጠባ ተቋም የነበሩትን 400 ቅርንጫፎች እንደሚጠቀምባቸውም ተገልጿል። ተቋሙ ላለፉት 24 ዓመታት የብድርና ቁጠባ አገልግሎት ሲሰጥ መቆየቱን ኢዜአ ዘግቧል። የመንገድ መሰረተ ልማት 40 በመቶን የበጀት ድርሻ ቢይዝም ኢትዮጵያ ማዳረስ ከሚገባት መሰረተ ልማት አንጻር ዝቅተኛ መሆኑን የምጣኔ ሀብት ባለሙያ ገለጹ። ይህም ኢኮኖሚው ፈጣን እንዳይሆን አድርጎታል ብሏል። ሃይማኖት የተሻ ዝርዝር አላት። የፍጥነት መንገድ ለአንድ ሀገር ኢኮኖሚ በተለይም በሚገባው ስፍራና ቦታ ሲገነባ ኢኮኖሚያዊ ፋይዳው ይሄ ነው የሚባል አይደለም። በሀገራችንም የትራንስፖርት እንቅስቃሴውን ለማሳለጥና በገንዘብ የማይተመን ዋጋ ያለውን ጊዜን ለመጠቀም ከፍተኛ ጠቀሜታ እንዳለው ታምኖበት ጅማሮች ቢኖሩም አሁንም ግን በቂ እንዳልሆነና ከዚህ የተነሳም ሀገራችን ያላት ጠቅላላ የፍጥነት መንገድ ከ250 እስከ 300 ኪሎ ሜትር የሚደርስ ርቀት መሸፈን የሚችሉ ናቸው። ይህ ደግሞ አነስተኛና ኢኮኖሚው ፈጣን እንዳይሆን አድርጎታል ሲሉ የምጣኔ ሀብት ባለሙያው አቶ ዋሲሁን በላይ ይናገራሉ። እኛ ደግሞ በጣም በመሰረታዊነት ያንሳል። አሁንም ካየሽ 500 ኪሎ ሜትር ላይ አድቫንቴጅ ያላቸው ኢኮኖሚካሊ አድቫንቴጅ ያላቸው ክልሎች ለማግኘት 12 ሰዓት መንዳት አለብሽ። አስቸጋሪ ነው ማለት ነው። በጣም የመንገድ አውታር በጣም ደካማ ስለሆነ ኤክስፕረስ መንገዶችን በስፋት መስራት በጣም መሰረታዊ ነው። ኮስቲ ነው ኦፍኮርስ፣ ግን መስራት አስፈላጊ ነው። ኤክስፕረስ መንገዶች ሲሰሩ መንገድ ከመሆናቸው በተጨማሪ ደግሞ ገቢ የመሆን እድላቸው በጣም ሰፊ ነው። ኤክስፕረስ መንገዶች ሲሰሩ ተጨማሪ ኢኮኖሚካል ቫሉ ይፈጥርልሻል። ሁለተኛ ደግሞ ገቢ በአዳማ መንገድ እንኳን ከ12000 መኪና በላይ ነው በቀን የሚመላለሱ። ኢማጂን ከዛ የሚገኘውን ኢንከም በብድር ቢሰራ ራሱ መክፈል የሚችል ነውና ማለታቸው ኢኮኖሚ ፈጣን አላደረገውም ወይ? ሊትራሊ ፈጣን አላደረገውም። ምንም እንኳን 40 በመቶ የበጀት ድርሻን መንገድ ቢይዘውም ኢትዮጵያ ማዳረስ ከሚገባት የመንገድ መሰረተ ልማት አንጻር ዝቅተኛ እንደሆነም ገልጸዋል። የመንገድ ሴክተሩ ላይ እንግዲህ ኢትዮጵያን 40 በመቶ የበጀት ድርሻ ቢይዘው መንገድ 476 ቢሊዮን ያቀርብል። ከዛ ውስጥ መንገድ የሚይዘው በጣም ሰፊ ነው፣ በኮስት ደረጃም ሰፊ ነው። ሁለተኛ ደግሞ ሀገራችን ማዳረስ ካለባት የመንገድ መሰረተ ልማት አንጻር ደግሞ ደካ ማለት ነው። ይህን አዲስ አበባ ብትመለከችው 25 ከመቶ አይሞላም። አዲስ አበባ ከሚያስፈልጋት የመንገድ ሴክተር ውስጥ 25 ከመቶ አይሞላም የተሰራው ድርሻ ማለት ነው። እንግዲህ የምትመለከችው አዲስ አበባ በየቦታ መንገድ ያለ ይመስልሻል፣ ግን ከተማዋ እያደገች ባለችበት የአርባናይዜሽን የከተሜነት ፍጥነት ልክ ሲታይ ግን ካሉበት መንገድ 25 ከመቶ ይሞላል ማለት ነው። አማራጮች ስትመለከች በደቡብ ኢትዮጵያ ደግሞ ሲታይ ሲሩ በጣም ዝቅተኛ ነው። ስለዚህ ኤክስፕሬስ መንገድ የምትሰሪ ደግሞ አሁን ኢኮኖሚካል ቫሉ ያለው ላይ መንገድ ሰራለች ምትን ከሆነ በጣም ፈጣንና ኮምፓራቲቭ አድቫንቴጅ ባለሽ የኢኮኖሚ ሴክተር ላይ ደግሞ ኤክስፕሬስ መንገድ ትሰራለች። እንደ ምጣኔ ሀብት ባለሙያው ገለጻ ከሆነም
መንገዶች ሲሰሩ ኢኮኖሚካሊ ምን ያላቾ መንገዶች መሆን አለባቸው ማለትም የኢኮኖሚያና ማህበራዊ እንቅስቃሴ በሌለበት አካባቢ መንገድ ቢገነባ ኪሳራው የጎላ ነው ብለዋል። ኢኮኖሚካሊ ምን ያለው መንገድ መሰረት አለበት? ማህበራዊ ምን ያለው? ሌሎች አካባቢ ምን ያላቾ መንገዶች መሰረት አለበት? በጣም ከፍተኛ የሰዎችና የመንግስት እንቅስቃሴ የሌለበት ላይ በጣም ጠንካራ መንገድ መሰረት ሲሰሪ በየመንደሩ ውስጥ ያለው ትንንሽ መንገድ ለምሳሌ በየመንደሩ ውስጥ ያለው ኮብልስቶን የሚሆንበት መሰረታዊ ምክንያት ከይሹም ተስፋንት ማረክ ስለተጠላ አይደለም። ኢኮኖሚካሊ ኢምፓክታቸው ጥቅም የሚልኮረ ደግሞ በጣም ኮስት በሌለው ይሰራል። ይሄ መጋቢ መንገዶች እና ከሀይዎች ትልልቅ መንገዶችን ካይሻቸው የጥራት ሁኔታቸው ከኢኮኖሚ ላይ ካላቸው ኢምፓክት ነው ቫሊዮ ጋር በጣም ቀጥታ ግንኙነት አለ። ስለዚህ የመንገድ ሽፋንን ማስፋት ኢኮኖሚ ላይ በጣም መሰረታዊ ጉዳይ ነው። ምክንያቱም መንገድ ማለት አንዱ ጠንካራ የኢኮኖሚ መሰረተ ልማት ነው። ግብአት ምታደርሽበት ነው። የተመረተ ምርት ወደ ገበያ ምታመጭበት ነው። እንግዲህ ሰዎች ወደ ኢንቨስትመንቱ በቀላሉ መጓጓዝ የሚችሉበትን አማራጭ መፍጠር ነው። ይብቻም ሳይሆን መንገድን ማሰብ ያለብን ባጭሩ አይደለም፣ ውድ ቢሆንም ራሱ ወጪውን መሸፈን የሚችል በመሆኑ ግንባታው ሊታሰብበት የሚገባ ነው ሲሉ ያብራራሉ። ማስፋት አለብን። መንገዶች በጣም መስፋት አለባቸው። መንገድ እዚህ ሀገር ላይ ብቻ ሳይሆን መታሰብ አለበት። ኬንያ ስለሚያደርሰን መንገድ ነው ማሰብ አለበት። ሱዳን ስለሚያደርሰን መንገድ ነው ማሰብ አለበት። እንግዲህ ምስራቅ አፍሪካ ላይ ስለሚያደርሰን፣ ምዕራብ አፍሪካ ላይ ስለሚያደርሰን መንገድ ነው እያሰብን መምጣት አለብን። ሶማሌ የሚያደርሰን መንገድ ነው በደንብ እያሰብን መምጣት አለብን። መንገድ በዛ አግባብ እየተጠና መስራት አለበት። መስራት አለበት። መንገዶች መጀመር አለባቸው። ግን በጣም ውድ ግቡ መንሳት ትክክለኛ ታርጌቱን የጠበቀ መንገድ አጥንተን መስራታችንን ማረጋገጥ አለበት። ነገር ግን መንገድ ለመስራት ብቻ በአሁን ሰዓት ወሰን ለማስከበር 10 ቢሊዮን ብር በአመት በጀት እንደሚያዝ ገልጸው ይህንን ያክል ለወሰን ማስከበርና አንዳንድ ጉዳዮች ወጪ የሚወጣ ከሆነ ታስቦበት መሰራት አለበት ሲሉም አጋርተውናል። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በአጣይና አካባቢው የወደሙ ንብረቶች መልሶ ለመገንባት ከ1.5 ቢሊዮን ብር በላይ እንደሚያስፈልግ ተገለጸ። ከዚህ ውስጥ 1.1 ቢሊዮን ብሩ መልሶ ግንባታ የሚያስፈልግ ሲሆን ቀሪው ደግሞ ለአስቸኳይ ጊዜ ምላሽ እንደሚያስፈልግ ነው። በአጣይ ከተማና በኦሮሞ ብሔረሰብ አስተዳደር ዞን የደረሰውን ጉዳት ለማጣራትና ለመገንባት የተቋቋመው የቴክኒክ ኮሚቴ ባቀረበው ሪፖርት ያስረዳው የኮሚቴው ምክትል ሰብሳቢ አቶ ብርሃኑ ዘውዱ ከ281 በላይ ዜጎች ህይወት የጠፋ ሲሆን 197 ሰዎች ጉዳት ደርሶባቸው የህክምና እርዳታ እየተደረገላቸው መሆኑንም ተናግሯል። በአካባቢው በደረሰው ውድመት 3073 ቤቶች የወደሙ ሲሆን በአጣዬ ከተማ ብቻ 1529 ቤቶች ወድመዋልም ነው የተባለው። በኢፍራታና ግድም ወረዳና የኦሮሞ ብሔረሰብ አስተዳደር ዞን የደረሰው ውድመት መልሶ ለመገንባትና ተጎጂዎችን መልሶ ለማቋቋም ውይይት እየተደረገ ነው ሲል የዘገበው ኤፍቢሲ ነው። በማድመጥ ላይ የምትገኙት ከአዋሽ 90.7 ኤፍኤም የሚተላለፍላችሁን የአዋሽ አመሻሽ ዜናዎቻችን ነው። አሁን ደግሞ የህትመት ዳሰሳ ሰዓታችን ላይ ነው የምንገኘው። እንደተለመደው የተለያዩ የሀገር ውስጥ የህትመት ውጤቶችን እንመለከታለን። አብራችሁን ቆዩ። አዳሚ የምናደርገው ሪፖርተር ጋዜጣ ነው። ሪፖርተር ጋዜጣ እሁድ ግንቦት 15 ቀን ባወጣው እትሙ የፈረንሳይ ኦሬንጅ ኩባንያ በቴሌኮም ጨረታው ላለመሳተፍ ይወሰነው የኢትዮ ቴሌኮምን ድርሻ ለመግዛት ፈልጎ እንደሆነ ተጠቆመ። የሚኒስትሮች ምክር ቤት ጥምረት ለፈጠሩ ድርጅቶች የቴሌኮም ፈቃድ እንዲሰጥ ወሰነ የሚሉና ሌሎችንም ጉዳዮች በፊት ገጹ ላይ ይዞ ወጥቷል። ከነዚህም ውስጥ በቀዳሚነት የምንመለከተው የፈረንሳይ ኦሬንጅ ኩባንያ በቴሌኮም ጨረታው ላለመሳተፍ ይወሰነ ነው የኢትዮ ቴሌኮምን ድርሻ ለመግዛት ፈልጎ እንደሆነ ተጠቆመ የሚለውን ጉዳይ ነው። መንግስት ሁለት የቴሌኮሙኒኬሽን አገልግሎት ፍቃድ ለመስጠት ባወጣው ጨረታ ለመወዳደር ፍላጎት የነበረው ግዙፉ የፈረንሳይ ኩባንያ በመጨረሻው ሰዓት በጨረታው ላለመሳተፍ የወሰነው የኢትዮ ቴሌኮምን 40% ድርሻ ለመሸጥ በሚወጣው ጨረታ ለመሳተፍ በመፈለጉ እንደሆነ ተጠቆመ ይላል። መንግስት ባወጣው ሁለት የቴሌኮሙኒኬሽን አገልግሎት ፍቃድ ጨረታ ለመሳተፍ ፍላጎታቸውን ከገለጹ 12 ዓለም አቀፍ የቴሌኮም ኩባንያዎች መካከል አንዱ የሆነው የፈረንሳይ ኩባንያ ለሁለት የቴሌኮሙኒኬሽን ፍቃዶች በወጣው ጨረታ ላይ ብቁ ተወዳዳሪ ሆናል ተብሎ የተጠበቀ ቢሆንም በመጨረሻው ሰዓት ላይ ግን ሐሳቡን እንደቀየረ ለማወቅ ስለመቻሉ ነው የሰፈረው። ሌላው የብሔራዊ ምርጫ ቦርድ ተጨማሪ 106000 አስፈጻሚዎች ያስፈልጉኛል ማለቱም ሌላኛው ጉዳይ ነው።
የኢትዮጵያ ብሔራዊ ምርጫ ቦርድ 6ኛውን ሀገራዊ ምርጫ የድምጽ መስጫ ቀን ተግባራት ለማከናወን ካሁን ቀደም የእጩዎችን ምዝገባ ካከናወኑ 138655 የምርጫ አስፈጻሚዎች በተጨማሪ 106345 የምርጫ አስፈጻሚዎች እንደሚያስፈልጉት አስተውቋል። እነዚህን አስፈጻሚዎች በቦርዱ ከዚህ ቀደም አስፈጻሚ ለመሆን አመልክተው በተጠባባቂነት ከተያዙ ከ160000 በላይ አመልካቾች መካከል ለመመልመል መታቀዱንም የቦርዱ አማካሪ ሶሊያና ሽመልስ ተናግሯል። በጋዜጣው የቆይታ አምድ ስር ደግሞ ከኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ስራ አስፈጻሚ አባል አቶ አላምረው ይርዳው ጋር የተደረገ ሰፊ ቃለ ምልልስ አለ። እንግዲህ ለአቶ አላምረው ከቀረቡላቸው ጥያቄዎች መካከል በ2012 ዓመተ ምህረት ሊደረግ የነበረው ብሔራዊ ምርጫ በኮቪድ-19 ወረርሽኝ ምክንያት ለዘንድሮ ተላልፏል። ምርጫው ግንቦት 28 ቀን 2013 ዓመተ ምህረት በሳምንቱ ደግሞ የአዲስ አበባና የድሬዳዋ ምክር ቤቶች ምርጫ እንደሚካሄድ ቀን ተቆርጦ የነበረ ቢሆንም በቅድመ ምርጫ ሂደት በነበሩ መስተጓጎሎች ምርጫው ወደ ሰኔ 14 ቀን 2013 ዓመተ ምህረት እንዲዛወር ተደርጓል። ለዚህም የፖለቲካ ፓርቲዎች የጋራ ምክር ቤት አውንታዊ ምላሽ ነበረው። የመራዘሙ ፋይዳ ከሀገርና ከፖለቲካ ፓርቲዎች አንጻር እንዴት ያዩታል በሚል ለቀረበላቸው ጥያቄ አቶ አላምረው ሲመልሱ አጠቃላይ ምርጫው በተለያዩ ጊዜያት በተለያዩ ምክንያቶች ተራዝሟል። የምርጫው ቀን ብቻ ሳይሆን የምርጫ ተወዳዳሪዎች ምዝገባም ተራዝሟል። መራዘሙም ተገቢ ነበር። ይህ የመራጩን የመምረጥ እድል ለማስፋት ነው። የጋራ ምክር ቤቱ አባል ፓርቲዎች በተገኙበት የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ያቀረቡት ሀሳብ ሙሉ በሙሉ ተቀባይነት አግኝቷል ማለት ይቻላል። ይህ የሆነበት ምክንያት ምርጫው በአጠቃላይ በከባድ ችግሮች የተወጠረ በመሆኑ ነው ብለዋል። ሌላው ግጭት ከነበረባቸው ወረዳዎች በስተቀር በሌሎች አካባቢዎች የምርጫ ካርድ መውሰጃ ጊዜ ተጠናቋል። በተራዘሙት 3 ሳምንታት ውስጥ የትኞቹ ችግሮች ይስተካከላሉ ብላችሁ ታስባላችሁ በሚል ለተነሳላቸው ጥያቄ አቶ አላምረው ሲመልሱ በጸጥታ ችግርና በተለያዩ ምክንያቶች የመራጮች ምዝገባ ባልተካሄደባቸው አካባቢዎች በተለይም ደግሞ እኛ ባደረግነው ማጣራት ብልጽግና ጨምሮ ከተለያዩ ኃይሎች መራጮች ወደ ምዝገባ እንዳይሄዱ ይደረግ እንደነበር ስለተገነዘብንና ምርጫ ቦርድም ሪፖርቱ ስላለው በእነዚህ አካባቢዎች ድጋሚ የመራጭ ምዝገባ የማራዘም ስራ ይከናወናል ብለን ተስፋ እናደርጋለን ብሏል። አሁን ላይ ሀገር በእልህና በትዕቢት አይመራም። በመናናቅ ሀገራችንን ወደ ችግር እያወረድናት ነው ሲሉም ነው የተናገሩት። ቃለ ምልልሱ እጅግ በጣም ሰፊ ነው። ሙሉ ቃለ ምልልሱን እንግዲህ ከጋዜጣው ላይ ማግኘት ይቻላል። በሁለተኛነት የምንመለከተው አዲስ ማለዳ ጋዜጣን ነው። አዲስ ማለዳ ጋዜጣ ቅዳሜ ግንቦት 15 ቀን ባወጣው እትሙ የቤንሻንጉል ጉሙዝ ክልል ከታጣቂ ቡድን ጋር ያደረገው ስምምነት ችግሩን የሚያባብስና ህገወጥ ነው ተባለ። ተክለ ብርሃን አምባይ ኮንስትራክሽን በርካታ ክሶች ቀረቡበት። ወታደር ከመሆን ሴት መሆን ይከብዳል የሚሉና ሌሎችም ጉዳዮች በፊት ገጹ ላይ ይዞ ወጥቷል። ተክለ ብርሃን አምባይ ኮንስትራክሽን በርካታ ክሶች ቀረቡበት የሚለውን ጉዳይ ስንመለከት ተክለ ብርሃን አምባይ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ከተለያዩ የመንግስትና የግል አበዳሪ ተቋማት የህንጻ መሳሪያ አቅራቢዎች እንዲሁም ከተቋሙ ሰራተኞች የፍርድ ቤት ማዘዣ ወረቀቶች እንደተላከላቸው አዲስ ማለዳ በተቋሙ ተገኝቶ ባደረገው ምልከታ ለመረዳት መቻሉ ሰፍሯል። ድርጅቱ ውስጥ ተቀጥረው ይሰሩ የነበሩ የተለያዩ ሰራተኞች 2012 መጨረሻ አካባቢ ተቋም ውስጥ ችግሮች ሲታዩ መቆየታቸውንም ገልጸዋል። በዚሁ ተቋም ሲሰሩ የነበሩ ሰራተኞች ለበርካታ ወራት ደሞዝ ሳይከፈላቸው ከስራ ገበታቸው በመፈናቀላቸው ደሞዛቸውንም ለማግኘት ከተቋሙ ጋር በመካሰስ ላይ መሆናቸውን ገልጸው የሚመለከታቸው ኃላፊዎች በችሎት ላይ ሊቀርቡልንና የት እንዳሉ ማወቅ አልቻልንም ሲሉ ቅሬታቸውን ለአዲስ ማለዳ አድርሰዋል ይላል። ዝርዝር ጉዳዩ እንግዲህ እንድታነቡት እንጋብዛለን። በጋዜጣው ሀተታ ዘማለዳ አምድ ደግሞ ወታደር ከመሆን ሴት መሆን ይከብዳል በሚል ርዕስ ሰላም በሌለባቸው ወይንም ደግሞ ግጭት በተበራከተባቸው አካባቢዎች ስለሚፈጸሙ ጾታዊ ጥቃቶች ሰፋ ያለ ጽሑፍ ሰፍሯል። በግጭትና አለመረጋጋት እንዲሁም ጦርነቶች መካከል ሴቶች በማንኛውም ሰው ላይ የሚደርሰው ተጽዕኖ የሚያርፍባቸው ከመሆኑ በተጨማሪ ለጾታዊ ጥቃት ተጋላጭ ናቸው። ከግጭት በኋላ የሚቀበሉት ቤተሰብን የመሰብሰብና አስፈላጊውን ሁሉ የማሟላት
አስገድዶ መድፈር ይደርስባቸዋል ልጆቻቸው ሲገደሉም ሊያዩ ይችላሉ ጦርነትና የሴቶች ጥቃት በቀደመው ጊዜ በተለያዩ የዓለም ክፍሎች ይካሄዱ በነበሩ ጦርነቶችና ግጭቶች መካከል በሴቶች ላይ የሚደርስ ጾታዊ ጥቃት ታስቦበት የሚፈጸም ሳይሆን የጦርነት አንድ የጎንዮሽ ጉዳት ተደርጎ ይወሰድ ነበር በኋላ ላይ ግን የተባበሩት መንግስታት ሰላም አስከባሪ እንደ የጦርነት የጎንዮሽ ጉዳት ብቻ ሊያልፈው አልቻለም ጥቃቶቹ እንደውም በተጠና መንገድና ይሁንኝ ተብሎ የተፈጸሙ መሆናቸው መነገር ጀመረ ማለት ነው የተለያዩ ጥናቶች እንደሚያመለክቱት በጦርነት ወቅት የሚደርሱ ጾታዊ ጥቃቶች ይልቁንም አስገድዶ መድፈር እንደ ሁከት መፍጠሪያ ይቆጠራል አሸባሪዎችና ታጣቂዎች እንዲሁም የባላንጣ ወገን ወታደሮች ሴቶችን አስገድዶ በመድፈር ህዝብን ያሸብራሉ እንግዲህ በጣም ሰፋ ያለ በርካታ ነገሮችን የሚዳስስ በተለይም ደግሞ በተለያዩ የአፍሪካ ሀገራት በኢትዮጵያም ጭምር የተከሰቱ ግጭቶች በተለይም አሁን ባለው ሁኔታ የትግራይ ክልልንም ሰፋ ባለ መልኩ ያነሳል ዝርዝር ጉዳዩን እንግዲህ ከጋዜጣው ላይ እንድታነቡን ጋብዛለን ሌላው የምንመለከተው አዲስ አድማስ ጋዜጣ ነው አዲስ አድማስ ጋዜጣ ቅዳሜ ግንቦት 14 ቀን ባወጣው እትሙ የአሜሪካ ሴኔት ውሳኔ ሐሳብና የኢትዮጵያን ተቃውሞ የዳሴ ግድብ በክረምት የሙከራ ኃይል ማመንጨት ይጀምራል የሚሉና ሌሎችንም ዝርዝር ጉዳዮች በፊት ገጹ ላይ ይዞ ወጥቷል በቀዳሚነት የምንመለከተው የአሜሪካ ሴኔት የውሳኔ ሐሳብና የኢትዮጵያውያን ተቃውሞ የሚለውን ጉዳይ ነው የአሜሪካ ሴኔት በኢትዮጵያ ትግራይ ክልል ውስጥ እየተካሄደ ያለውን ግጭት አስመልክቶ ባካሄደው ዝግ ስብሰባ የውሳኔ ሐሳብ አሳልፏል ባሳለፍነው ሳምንት የምክር ቤቱ ውሳኔ 10 ነጥቦችን እንዲያዘ ይታወሳል በጋዜጣው የነጻ አስተያየት አንድ ስርም ግልጽ ደብዳቤ ለኩሩና ውዱ የኢትዮጵያ ህዝብ ሁሉ ከፕሮፌሰር ፍቅሬ ቶሎሳ ጂክሳ ምርጫና እጣ የሚሉና ሌሎችም ጉዳዮችን ተመልክቷል እንግዲህ ቀደም ሲል በከፊል የተመለከትናቸውን ጉዳዮች በእያላችሁበት እንድታነቧቸው ጋብዛለን በማድመጥ ላይ የምትገኙት ከአዋሽ 90.7 ኤፍኤም የሚተላለፍላችሁን የአዋሽ አመሻሽ ዜናዎቻችን ነው። አሁን ደግሞ ከውጪ ወዳገኘናቸው ጉዳዮች ነው የምናልፈው። የጥቁሮች ህይወትም ዋጋ አለው በሚለው እንቅስቃሴዋ የምትታወቀው እንግሊዛዊቷ ሳቫ ጆንሰን በጥይት ተመታች። በአሁን ወቅት በሆስፒታል የምትገኘው ማህበረሰብ አንቂዋ ሳሻ ህይወቷም አደጋ ውስጥ ነው ተብሏል። ተደጋጋሚ የግድያ ሙከራ የሚደረግባት አክቲቪስቷ አዞትራ ዘረኝነትን በመቃወምም ትታወቃለች። እጅግ በጣም ጠንካራ ሴት የሚሏትም በርካቶች ናቸው። የ27 አመቷ ወጣት በቤቷ አቅራቢያ በጥይት መመታቷንም ፖሊስ አረጋግጧል። እንግሊዝም እንደ አሜሪካ ሁሉ የዘረኝነት ጥቃቶች እየተበራከቱባት መሆኗን አልጀዚራ ዘግቧል። በህንድ በኮሮና ቫይረስ ህይወታቸውን ያጡ ሰዎች ቁጥር ከ300,000 በለጠ። ህንድ ከአሜሪካና ብራዚል በመቀጠል በኮሮና ቫይረስ ህይወታቸውን ያጡ ሰዎች ቁጥር ከ300,000 በላይ የተመዘገበባት ሶስተኛዋ የዓለም ሀገር ሆናለች። እየተመዘገበ ያለው የሞት መጠን በከፍተኛ ደረጃ እየጨመረ መምጣቱን ተከትሎ ስርዓተ ቀብር የሚፈጸምባቸው ስፍራዎች መሙላት ከፍተኛ ጫናን ፈጥሯል። ይህንኑ ተከትሎ ህዝባዊ የመናፈሻ ስፍራዎች በህንድ የቀብር ስነ ስርዓት እየተፈጸመባቸው ይገኛል። በህንድ የሞት ምዝገባ ሂደት ደካማ በመሆኑ እንጂ በቫይረሱ ህይወታቸውን ያጡ ሰዎች ቁጥር ከ300,000 ሊበልጥ እንደሚችል በርካታ ተንታኞች እየገለጹ ይገኛሉ። የቫይረሱ ስርጭት ባመጣው ቀውስ ልክ የክትባት ሂደቱ አለመፋጠን የጠቅላይ ሚኒስትር ናሬንድራ ሞዲ አስተዳደርን እያስወቀሰም ይገኛል። በኦማን ስርዓቶች አመጽ መጀመራቸው ተሰማ። ፖሊስም የኃይል መላሽ እየሰጠ ነው ተብሏል። በዛች ሀገር ከፍተኛ የሆነ የኢኮኖሚ ድቀት ያለ ሲሆን በችግር ውስጥ የሚኖሩትም በርካቶች መሆናቸው ተነግሯል። በተለይም ሱልጣኔት በተባለችው ከተማ የተጠናከረ ተቃውሞ ያለ ሲሆን ጎዳና የወጡ ሰዎችም ድንጋይ ተቋማት ላይ ሲወረውሩ ተስተውሏል። ፖሊስም በመላሹ አስለቃሽ ጋዞችን ለቆባቸዋል። በማህበራዊ ሚዲያ የተለቀቁ ምስሎችም ትርምሶችን ያዘሉ ሆነዋል። የኦማን የሰራተኞች መስሪያ ቤት ለሰልፉ ፍቃድ የሰጠ ሲሆን አዳዲስ ስራዎችን ለመፍጠር እየሰራ ስለመሆኑም ገልጿል። በተቃውሞ የታሰሩ ስለመኖራቸው የገለጸው የአልጀዚራ ዘገባ ወደ ጎረቤት ሀገር ዩናይትድ አረብ ኤምሬትስ የተሰደዱም ብዙዎች ናቸው ሲል ገልጿል።
የእስራኤልና የፍልስጤም ግጭት መነሻ ምክንያቶች በውል ካልተጠኑ ዘላቂ መፍትሄ አይመጣም ሲል የተባበሩት መንግስታት ድርጅት አስታወቀ። የልዩነቶችን ስር መርምሮ የነገደም መፋሰስን ለማስቀረት ደግሞ የሁለቱ ሀገራት ፖለቲከኞች ሊተባበሩ ይገባል ብሏል። አሁን በጋዛ ያለው ህይወትም እጅግ አሳዛኝ ስለመሆኑ ድርጅቱ አስረድቷል። ያለው አዛናው በትንታኔ ተመልክቶታል። መካከለኛው ምስራቅ ያለምን ብርትም ልብም ነው ይባላል። ጥሩ ነገርም መጥፎ ነገርም ከዛ ሽል ይፈለፈላል። ያለም ሚዛን በዛ ቀጠና ይረጋል አሊያም ይናጋል። የፖለቲካው ጥረት እንደ ከበሮ ተወጥሮ የጥይት ሙዚቃ በዛ መስማትም የተለመደ ነው። ሰሞነኛው የእስራኤልና ፍልስጤም ግጭት የዚሁ ድምጽ ማሳያ ሆኖ ይቆጠራል። ለነገሩ የሁለቱ ሀገራት ጠብ ሰሞነኛ ተብሎ የሚገለጽ አይነት አይመስልም። ቢያንስ ከሁለተኛው ያለም ጦርነት መጠናቀቅ ጀምሮ ያለውን እንኳን ማንሳት ይቻላል። በጣም ከተለጠጥን ደግሞ እስከ ብሉይ መጓዝ ይቻላል። የተባበሩት መንግስታት ድርጅትም ይህንን የግጭት ስር መርምሮና አጥንቶ መድኃኒቱን ማግኘት ያስፈልጋል ሲል ተናግሯል። የልብና የእንብርትም ደግሞ አስቸጋሪ ነው። ለዓለም ሁሉ መናጋት አደገኛ ሁኔታን ይፈጥራል ባይ ነው የመንግስታቱ ድርጅት። የመንግስታቱ ድርጅት የፎይታ ክፍል ዳይሬክቶሬት ፊሊፕ ላዛሪያን በጋዛ ያለው ሁኔታ እጅግ የሚያስጨንቅ ነው፣ ዓለም ሁሉ ትኩረት ሊያደርግበት ይገባል ብሏል። የእስራኤልና የፍልስጤምን ግጭት ከስሩ መመርመርና መርዙን መንቀል ያስፈልገናል ሲሉ ተናግረዋል። በቦታው ተገኝተውም ጉብኝትን አካሂደዋል። የሁለቱን ሀገራት ግጭት ስረ መነሻ ማጥናቱ ቢያንስ በቀጣይ የሚፈሰውን ደም የሚያስቀር ነው ባይናቸው ሰውየው አያይዘውም በጋዛ ያለው ሁኔታ ከውጭ እንደሚታየው አይደለም፣ በጣም የጠለቀና ጉዳቱ ስር የሰደደ ነው ሲሉ ተናግረዋል። በዛ የተፈናቀሉ ሰዎችን ከጎበኙ በኋላም ከፍተኛ ሀዘን እንደተሰማቸው ነው ለተባበሩት መንግስታት ድርጅት ሪፖርት ያደረጉት። የሁለቱን ሀገራት እውነተኛ የግጭት ምንጭ ገና ዓለም አልተረዳውም ሲሉም ያክላሉ። ብዙ መጠናትና መመርመር ያለበት ጉዳይ ነው ሲሉም አክለውበታል ንግግራቸውን። ላዛሪያን ጨምረውም ሁሉም የምድራችን ሰው ሁሉ ትኩረቱን ወደ ፍልስጤም ሊያደርግ ይገባል፣ በተለይ ጋዛ ላይ ምስቅልቅላቸው የወጡ ነገሮች ናቸው የበዙት ብለዋል። የተባበሩት መንግስታት ድርጅትም ከፊቱኑ ተልእኮውን ሊወጣ ይገባል ሲሉ ለድርጅታቸውም ሂስ መሰል ሪፖርት አቅርበዋል። የተፈናቀሉትን መልሶ የሚያደራጀውና ወደ መደበኛ ስራቸው የሚመልሰው የመንግስታቱ ድርጅት ክንፍ አሁን በጋዛ ሰማይ ላይ ሊበርና ሊታደጋትም ይገባል ነው ሲሉ የተናገሩት። እስራኤልና ሐማስ ህይወትን እያከበዷት ይገኛሉ በዛ ቀጠና፣ ሁለቱም ቆም ብለው ሊያስቡ ይገባል ሲሉም ተናግረዋል። በሁለቱም ወገን ለዘላለሙ የሚጸና ንግግርና እርቅ ካልተኖረ ነገሮች አድረው ሊከፉና ከርመው ሊያመረቅዙ ይችላሉ እንጂ ለውጥ ይመጣል ብሎ ማሰብ አይጠበቅም ይላል አልጀዚራን በዘገባው። የደም ምንጭን ማድረቅና መድፈኑ ደግሞ የዛሬ እንጂ የነገ ድርሻ ሊሆን አይገባም ባይ ነው ዘገባው። በምስራቅ ኢየሩሳሌም ያለው የመስፋፋትና የመገፋፋት ሁኔታ የውጥረቶች ዋና መነሻ ተደርጎም ተጠቅሷል። የሰፈራ ፕሮግራሞች ለጊዜው መገታት አለባቸውም የመፍትሄ አቅጣጫ ሆኗል። ያ ሲሆን ለንግግር ቀልብ ይገኛል ሲባልም ተተንትኗል። ሌላኛው ውጥረቱን የሚያንረውና እሳቱን የሚያቀጣጥለው ጉዳይ የእስራኤል መስጊድ መንካቷ ሆኖ ተቀምጧል። 248 ሰዎች መሞታቸውም ሳይዘነጋ ነው። የቴል አቪቭ እሳት እንደ ኮረትና እንደ በረዶ የዘነበባቸው ይህንን ነው መርምሮ ከስሩ መርዙን መንቀል ያስፈልጋል ነገም ሌሎች ሳይሞቱ የሚለው የመንግስታቱ ድርጅት። በዌስት ባንክ ያሉ የጤና ተቋማት ይፋ ያደረጉት ሪፖርት ደግሞ የሟቾቹን ቁጥር ወደ 279 ከፍ ያደርጉታል። የቆሰሉት ደግሞ 1900 ይሆናሉ። ከመካከሉ ደግሞ ህጻናትና ሴቶች መብዛታቸው ነገሩን ይበልጥ አሳሳቢ አድርጎታል። ይሄ ቁጥር ነገ እንዳይበዛም የመፍትሄ ቀመር የሚፈለስፉ ሊቃውንት፣ ለእርቅ የሚያጎነብሱ ፖለቲከኞች አሁኑን ያስፈልጋሉ ላዛሪያን ያክላሉ። ፍልስጤምን ይልቁንም ጋዛን መልሰን እንገንባ አጠቃላይ የመንግስታቱ ድርጅት ሀሳብ ሆኗል። እያፈረሱ መገንባት ያለሙ በሽታ ከሆነ ግን ከራርሟል። የአሜሪካው የውጭ ጉዳይ ሚኒስተር አንቶኒዮ ቢሊንከንም መልሶ በመገንባቱ እንስማማለን ሲሉ ተናግረዋል። እንዴት ነው የሚገነባው የሚለውን ግን አልተናገሩም። ሚስጥር ያለውና ትርጉም የሚፈለፈለው ደግሞ እዚህኛው ዝምታ ውስጥ ነው ብሏል የአልጀዚራው የዲፕሎማቲክ ጉዳዮች አርታኢ ጄምስ ፓይስ። አሶሺየትድ ፕሬስና አልጀዚራ ዋቢዎቻችን ናቸው። አሁን ደግሞ ወደ ስፖርታዊ መረጃዎች ነው የምናልፈው። መረጃዎቹን ሊያጋራን ባልደረባችን ዮሴፍ ከፈለኝ እዚህ ስቱዲዮ ይገኛል። እንደምናምሽታል ዮሴፍ? እግዚአብሔር ይመስገን። የተከበራችሁ አድማጮቻችንም እንደምናምሽታችሁ ብያለሁ። መልካም። ቀዳሚ ወደ አደረግከው መረጃ እንልፍ። እንግዲህ የአንድ የእግር ኳስ ዜና አለን። በተለይ አዲስ አበባ የሽግግር ደርቢን ረዳች የሚል አንድ መረጃ አለ። የአዲስ አበባ ከተማ አስተዳደር ለኢትዮጵያ ቡናና ለቅዱስ ጊዮርጊስ እግር ኳስ ክለብ የክለቦች የ30 ሚሊዮን ብር ድጋፍ አድርጓል። ከተማ አስተዳደሩ
ለሁለቱ ክለቦች ድጋፍ ለማድረግ የወሰኑ ሰኒ ተግባራዊ ለማድረግ በዚህ ሳምንት ጨርሷል። ሁለቱም ብሮንታ ከተረከቧል 15 ሚሊዮን ብር ማለት ነው። እንግዲህ በተለይ በኮሮና ቫይረስ የእግር ኳስ ያለ ገቢ ነው ያለ ተመልካች የሚከረውና በዚህ ደረጃ ያለባቸውን የገቢ ክፍተት ለማስተካከል እንዲሁም ሊሰሩ ስላሰባቸው በተለይ የተለያዩ ስራዎች ጋር የሚጠቅማቸውና ለቀጣይ ዘመን ይጠቀማሉ ተብሎ ይጠበቃል ሁለቱ ቡድኖች። በሌላ በኩል ደግሞ የከተማ አስተዳደሩ ያው ስፖርት ኮሚሽን ለዋሊያዎቹም አባላት ቃል ገብቶ ነበር አለ ለብሔራዊ ሊግ እንዳለፉ በነጋታው የመጀመሪያው ሽልማት በወንዳሞች ፓርክ ነው ወዳጅነት ፓርክ የሚለው ማለት በሱ እንትን ያሉትና እዛ በተካሄደ ፕሮግራም ነው ያየሆነ ወዳጅነት ፓርክ ነው። ቀኑ ተፈጻሚ እንግዲህ ከተደረገ ሳምንት እንዳለፈው መረጃ ደርሶኛል። አልተጹም የሚል ነበር የነበረ መረጃ ነገር ግን ከሁነኛ መረጃ ያገኘሁት ከሳምንት በፊት በአዲስ አበባ ከተማ ለዋሊያዎቹ ብሩን እንዳስገባው ወይም ደግሞ ሁሉም የተሸለሙ ተጫዋቾች ብሩን እንደደረሳቸው ነው። አሁን የቀረው እንግዲህ የአዲስ አበባ ከተማ ግን እንደ አዲስ አበባ ከተማ ተወካይነቱ ድጋፍ የተረጋገጠ አይደለም የሚገኘው። ያው ታውቃለሽ የአራምጭ ከተማ እግር ኳስ ክለብ አልፏል ወደ ፕሪሚየር ሊግ እና የአራምጭ ከተማ አሰደርና ከንቲባ በጋራ 4 ሚሊዮን ብር ነው እንዲሰጥ ያደረጉት ለማበረታቻና ለዝውውርም ተቀብተው ነው። አዲስ አበባ ከተማ ግን እንዳለፈ የክለቡ አማራጮች ናቸው ለአባላቱ 30,000 ብር የማበረታቻ ብር የሰጡት በዚህ ደረጃ ላይና ካፒታል በነበረ የሚሽል ፕሮግራም ላይ ራት ግብዣ ነበር ዛሬ የሰጧቸውና ከዛ ውጪ ምንም አልነበረም። እንደቀጣይ ደግሞ አዲስ አበባ እንደሞከሉ አዲስ አበባ ደግሞ ከኢትዮጵያም አልፎ የአፍሪካ መዲና የተባለች የምትጠቀስ ከተማ ነች። ይህንን የሚወክል ቡድን ለማጠናከር ምንም እንቅስቃሴ ያልተደረገም ነበር። ነገር ግን አሁን በደረሰኝ መረጃ ደግሞ ለአዲስ አበባ ከተማ እግር ኳስ ክለብም ወደ 15 ሚሊዮን ብር ቃል ተገብቷል። ቃሉ ግን ተፈጻሚ ያልተደረገም እስካሁን ድረስ በተለይ በአዲስ አበባ ደረጃ ያው ክለቡ መጠናከር አለበት ተፎካካሪ መሆን አለበት። በሚቀጥለው የሚገጥመው ቡድኖች የከፍተኛ ሊግ ቡድኖች አይደሉም። ከዛ አንጻር የከተማ አስተዳደሩ በተለይ ለክለቡ ለአዲስ አበባ ከተማ እግር ኳስ ክለብ ቀጣይ መጠናከሪያ ቃል የገባውን 15 ሚሊዮን ብር በቅርብ ጊዜ ውስጥ እንደሚሰጥ ተስፋ ይደረጋል። ብዙዎች ይህንን እያደረጉ ነው የሚገኙት። ምናልባት በተለይ ከተማ አስተዳደሩ ስፖርትን በከተማው ለማስፋፋት እየሰራውን የሚል ከፍተኛ ስራ እየሰራ እንደሆነ በቅርብ ጊዜ ውስጥ ገልጿል በመረጃ ደረጃ እና አንደኛውም ይሄ ነው። ከተማውን የሚወክል የከተማው ህብረተሰብ የኔ ቡድን የሚለው በእርግጥ የአዲስ አበባ ከተማ ከቡናና ግቢስ አይደለም አለ አብዛኛው እንደዚህ የሚሆነው ያ ማለት ሌላ የሚወደው ክለብ የለም ሳይሆን በአብዛኛው በዚህ ደረጃ ነው ድጋፉ ያለው። በተለይ የስፖርት ቤተሰብ ሆኖ ያለው ኳስ ተመልካች ኳስ ማየድ ያው ከአዲስ አበባ ውስጥ ኳስ ማየዳል ማያለ ሚያለ ገለልተኛ ሆኖ ከዛ ውጭ ግን በጣም ድጋፍ ያላቸው ነው አብዛኞቹ በአዲስ አበባ ደረጃ ኢትዮጵያ ቡናና ቅዱስ ጊዮርጊስ ናቸው እና የከተማውን የሚወክለው ግን አዲስ አበባ ከተማ እግር ኳስ ክለብ ነውና ከዛ አንጻር በደንብ ድጋፍ እንዲደረግለት ይጠበቃል። ለማንኛውም ለዋሊያዎቹ የተገባው ቃል ተገብቷል። ሌላው ግን የኢትዮጵያ እግር ኳስ ፌዴሬሽን እና የፌዴራል ስፖርት ኮሚሽን በጋራ ወደ 13 ሚሊዮን ብር ቃል ገብተዋል። 7 ሚሊዮን ብር ለስፖርት ኮሚሽን ፌዴራል ስፖርት ኮሚሽን መንግስቱ ወክሎ 6 ሚሊዮን ብር ደግሞ ኢትዮጵያ እግር ኳስ ፌዴሬሽን ነው። እስካሁን ድረስ እሱ ብር ግን አልገባም። ያው ሳምንት አለፈው ቃል ከተገባና ከተሸለሙ ለዊ ሪዞርት ላይ የምሽት ፕሮግራም ብቻ 3 ሚሊዮን ብር ወጪ የተደረገበት 1 ሚሊዮን ለአክሱማይት ባንድ ነው የተከፈለው። 1 ሚሊዮን ክፍሎን ጨምሮ 2 ሚሊዮን አጠቃላይ ምሽት ላይ ነበረ ፕሮግራም ነው የተደረገውና ይሄ የሆነበት ሂደት ላይ እንግዲህ የፌደራሉ መንግስትና የራሱ የእግር ኳስ ፌዴሬሽኑ ገቢ ያላረገም ግን አዲስ አበባ በዘግቱን ቢሆን ብሩ ገቢ ተደርጓል። አዲስ አበባ ከተማን ይደግፋል ተብሎ ይጠበቃል። ምናልባት በሀገር ውስጥ ደረጃ ያለን መረጃ እንግዲህ ይህንን ይመስላል። ወደ ውጭ ስፖርታዊ መረጃዎች እናልፋለን። የስፔን ዋና ከተማ ማድሪድ የማድሪድ ከተማ ምልክት ተብሎ ደግሞ የሚታሰቡት ሪያል ማድሪድ እና አትሌቲኮ ማድሪድ ናቸው። ሪያል ማድሪድ የአንድነት ደጋፊዎች የአንድነት የስፔን አንድነት የሚደግፉ ወገኖች የሚደግፉት የማዕከላዊ መንግስት እንደ ቡድን ተደርጎ የሚታየው ሪያል ማድሪድ ባርሴሎና ደግሞ ያው ካታላን ግዛት ላይ ይገኛል። ካታላን በመገንጠል ጥያቄ የተወጣለች ከተማ ነች። በተለይ ካታላን አስተዳደር በርካታ ጊዜ በስፔን ፖሊስና የመንግስት ኃይል ፍሳካላት ሲታሰሩ ለፍርድ ሲቀርቡ ይታያል። መገንጠልን ስለሚፈልጉና የማዕከላዊ መንግስት ማሸነፍ ያልቻሉ የከተማው የካታላን ከተማ አስተዳደር የማዕከላዊ መንግስት ማብሸቂያ የሚያደርገው ባርሴሎና ነው። እግር ኳሱ ባርሴሎና ሪያል ማድሪድን ሲያሸንፍ እነሱ ይረኩበታል እና ባርሴሎናን እንደ መዋጊያቸው ነው የሚያዩት። ዘንድሮ በስፔን ላሊጋ ባርሴሎና ሶስተኛ ሆኖ ነው የጨረሰው። ከረጅም ዓመት በኋላ ነው ሶስተኛ የሆነው፣ ወይ አንደኛ ነው ወይ ሁለተኛ ነው።
ወይ ሪያል ማድሪድ ወንደኛ ወይ ባርሰሎና ወይ ባርሰሎና ወንደኛ እንደዚህ የሚሆን ነበርው። ዘንድሮ ግን አትሌቲኮ ማድሪድ የዋንጫ ባለቤት መሆኑን አረጋግጧል። ሪያል ማድሪድ ሁለተኛ ነው፣ ሶስተኛ ባርሴሎና ጨርሰዋልና የስፔን ብሔራዊ ቡድን እንግዲህ አሰልጣኝ ሉዊስ ኤንሪኬ ይባላል። ለስፔን ለበርካታ ጊዜ የተጫወተ ባለሙያ ነው፣ አሰልጣኝ ነው። ከዛ ውጪ እንግዲህ በአብዛኛው የሚታወቀው በባርሴሎና ነው። ሉዊስ ኤንሪኬ ለመጀመሪያ ጊዜ ያው እንደሚታወቀው የስፔን ብሔራዊ ቡድን ላለበት የአውሮፓ ዋንጫ ማጣሪያ ጥሪ አቅርቧል። ያሰልጣኝ አንድም የሪያል ማድሪድ ተጫዋች አልጠራም። ይሄ ከረጅም ዓመት በታሪክ ለመጀመሪያ ጊዜ ሳይሆን ቀረብሻ ለመጀመሪያ ጊዜ ነው። አንድም የስፔን ብሔራዊ ቡድን ላይ የሪያል ማድሪድ አባላት አንድም አባል ተወካይ የሌለበት ምርጫ ሲደረግ ይሄ ያውኑ የሉዊስ ኤንሪኬ የመጀመሪያ ነው። እንግዲህ በተለይ ደግሞ ምልክት የሚደረገው ክለቡ ላይ ብሔራዊ ቡድን ላይ አምበሉ ረጅም ጊዜ አምበል ሆኖ እያገለገለም ያለው ሰርጂዮ ራሞስ ነው፣ የሪያል ማድሪድ ተከላካይ ነው። እሱንም ዘሎታል እና አሰልጣኙ ጠይቆ ነበር ለአምበላችን ለሰርጂዮ ራሞስ እንግዲህ አናግሬዋለሁ፣ ከጥር ወር አንስቶ ለሪያል ማድሪድ አልተጫወተም፣ በትክክል ልምምድ መስራት እንኳን አልቻለም፣ ስለዚህ በብሔራዊ ቡድን ውስጥ አልመረጥ ነው የሚል አስተያየት ሰጥተዋል። እንዲሁም አናግሬዋለሁ ምናምን የሚል ነው እንግዲህ አጠቃላይ የነበረው መልሱ የሉዊስ ኤንሪኬ። ለማንኛውም ሰርጂዮ ራሞስን ጨምሮ የባርሴሎና ቀመሱ ሉዊስ ኤንሪኬ ከሪያል ማድሪድ አንድም ተጫዋች ሳይመርጥ የስፔን ብሔራዊ ቡድን ጥሪ ለአውሮፓ ዋንጫ ያለበት ጥሪ አድርጓል። የራሱ በጣም በርካቶችን እያነጋገረ ነው የሚገኘው። ሌላው እንግዲህ የአሮጊቷ ጁቬንቱስ ያው አራተኛ ሆኖ በመጨረሻው ጨዋታ የአውሮፓ ክለቦች ሻምፒዮንስ ሊግ መካፈሉን ያረጋገጠ ቡድን ነው። እስከ መጨረሻ ጨዋታ ድረስ አምስተኛ ነበር። አምስተኛውን ቢያጠናቅቅ ኖሮ ዋጋ የለውም። ነገ ናፖሊ ከቬሮና አንድ ለአንድ መለያየታቸውን ተከትሎ ጁቬንቱስ በማሸነፉ ምክንያት ወደ አራተኛ መቶ ለሻምፒዮንስ ሊግ ጣሊያንን መወከል ችሏል። ሮናልዶን የያዘ ቡድን ለሻምፒዮንስ ሊግ ሳያልፍ ማለት በታሪክ ለመጀመሪያ ጊዜ ይሆን ነበር። በተለይ ከሀገሩ ከወጣ በኋላ በማንቸስተር ዩናይትድ፣ በሪያል ማድሪድ የነበረው ጊዜ ስታይ ምንም የማይታሰብ ነው የሚሆነው እና እንዲሁም አሁን በጣሊያን ጁቬንቱስ ስኬታማ ጊዜ ነው የሆነው። የጣሊያን ሴሪያ የአመቱ ኮከብ ግባቢ መሆን ጨርሷል። በዘጠኝ ግብና ከፍተኛ ግብ አስቆጣሪ መጨረሰው ክሪስቲያኖ ሮናልዶ እንግዲህ የዚህ አመት በተለይ ጁቬንቱሶች በዚህ አመት የክለባችን ኮከብ ክሪስቲያኖ ሮናልዶ ነው በሚል መርጠውታ እንግዲህ የጣሊያን የስፔን የንጉሱን ዋንጫ የጣሊያን የጥሎ ማለፍ ዋንጫን ወስደዋል። አሁን ደግሞ መጽናኛቸው ነው። ላሊጋውን አልወሰዱም፣ በሻምፒዮንስ ሊግ ላይ ጥሩ ጉዞ አላደረጉም ነበር። አሁን በመጨረሻው ጌም ነው ማለፋቸውን ያረጋገጡትና ለክርስቲያኖ ሮናልዶ የጥሎ ማለፍ ዋንጫና አሁን የተመረጠበት የአመቱ የጁቬንቱስ ኮከብ ተጫዋች የተባለበት ትልቅ መጽናኛ ሆኗል ተብሎ እየተነገረ ነው የሚገኘው። እንግዲህ ይሄኛው አንደኛው ዜናችን። ሌላው ሰርጂዮ ኩናጉሮ የማንቸስተር ሲቲ አይን ነበር ላለፉት 10 አመታት። በቃ በርካታ ወንጫዎችን አግኝቷል ማንቸስተር ሲቲ ጋር እስከዛማ ጊዜ ነው ማንም ቡድን ከያዘው የሚመኘው አይነት ተጫዋች። እንግዲህ እሱ ትናንት ምሽት ሲቲ የነበረው ጨዋታ በክብር ተሸኝቷል። ከቀጣይ አመት በኋላ እንደማይኖር ተረጋግጧል። ቀጣይ ክለቡ የት ነው የሚል በርካቶችን እያናገረ ባለበት ሰዓት ላይ የክለቡ አሰልጣኝ ፔፕ ጋርዲዮላ ይቀድሞ የባርሴሎና አሰልጣኝ ነው። ስለዚህ ከባርሴሎና ሰዎች ጋር አሁንም በደንብ አለው ጠንካራ ግንኙነት አለው፣ በደንብ ያወራሉ። የማንቸስተር ሲቲ አሰልጣኝ ነው። ቅዳሜ ለዋንጫ አለበት ከቼልሲ ለሻምፒዮንስ ሊጉ። ነገር ግን ጋርዲዮላ እንግዲህ ከባርሴሎና ጋር ንክኪ ያለው የማንቸስተር ሲቲን ፕሪሚየር ሊግ አሸናፊ እንዲሆን አድርጓል። ይህ አሰልጣኝ አስተያየት ሰጥቶ ነበር። ባርሴሎና በጣም ምን እንደሚፈልገው አውቃለሁ። ከኮከቡ ሊዮነል ሜሲ ጎን ለመጫወት ህልም አለው የሰርጂዮ አጉዌሮ። ስለዚህ ባርሴሎና ለሁለት ዓመት ሊያስፈርመው እያናገረ ነው የሚል አስተያየት ሰጥተዋል። መረጃዎች ወጥተዋል ቀድመው እሱ ሊወስድ እንደሚችል ወደ ባርሴሎና ሊወስደው እንደሚችል ባርሴሎና ከሜሲ ጋር ሊገናኝ እንደሚችል መረጃዎች ወጥተዋል። ግን ይህንን መረጃ ባርሴሎና አላረጋገጠም፣ ራሱ አጉዌሮም አላረጋገጠም። ነገር ግን ትናንትና ምሽት በተለይ በዚህ ደረጃ ላይ ያው ጠንካራ ግንኙነት እንዳለው የሚጠበቀው ፔፕ ጋርዲዮላ እንግዲህ ከዚህ በኋላ ባለው ሂደት የኛ ተጫዋች አይደለም፣ ነገር ግን ያው ካሁን በኋላ የባርሴሎና የሚሆንበት እድል አለው። ስለዚህ በዚህም ስኬታማ ጊዜ ከሜሲ ጋር እንደሚኖረው ጠብቃለሁ የሚል አስተያየት ሰጥቷል። እንግዲህ ይህም አንደኛው በተለይ አጉዌሮ የት የሚገባው ለሚሉ ሰዎች አንደኛው ማሳያ ነው የሚሆነው። ሌላው የማንቸስተር እንግዲህ ፊታችን ረቡዕ ከነገ በስቲያ ከቪያሪያል ጋር የዩሮፓ ሊግ የዋንጫ ጨዋታ አላቸው። በተለይ ከቪያሪያል ጠንካራ ቡድን መሆኑን አረጋግጧል። በሪያል ማድሪድ ቢሸነፍም ለዋንጫ የሚጣበትን እድል በተለይ
ዋንጫው የቪአር አስልጣኝ የዋንጫው የዚህ የዩሮፓ ሊግ ቴክኒሽያን ይባላሉና በእኛ አስልጣኝ እየተመረጠ ነው የሚገባውና በተለይ ይቀርሞ የአርሰናል አስልጣኛቸው ኡናይምሬ አሁን የቪአር አስልጣኛቸውና ከሳቸው ጋር ነው ጨዋታውን የሚያደርጉት ማንቸስተሮችና ኦሊጎናል ሶልሻየር የማንቸስተር ዩናይትድ አለቃ በቀጣይ ፊት መስመር ላይ ማን እንደማሰልፍ ግራ ገብቶኛል የሚል አስተያየት ሰጥቷል። ምክንያቱም በተለይ ወልቭስን 2-1 አሸንፈው የሊጉን መራብር ካጠናቀቁ በኋላ በፊት ቦታ ላይ እንግዲህ ራሽፎርድ እና ሜሰን ግሪንውድ አሉ። ሁለቱ በጣም ምርጥ አቋማቸው ምርጥ ነው። በጣም በምርጥ ብቃት ላይ እንደሚገኙ ያሳዩ ናቸው። ሁለቱንም ያጥቂ መስመሮች ትላልቆችን በተለይ በዘንድሮ የውድድር ዘመን የመጨረሻው ጨዋታ ላይ እረፍት ነበር ለሮሙ ጨዋታ ሲባልና ጥንዶቹ በውድድር ዘመን ቀያይ ስታይነቶቹ የተሻለ ጉዞ እንዲኖራቸው አርጎ ነበርና አሁን ከሁለቱ አንዱን ቋሚ ነው ማረገው ምጅማት ሰላፊ ማን ላርክ ኢሚል ግራ መጋባት ውስጥ እንደገቡ በተለይ አስተያየት ሰጥተዋል። በጣም እንደተቸገሩ ነው። እንግዲህ አንዳንዱ የድለኛ የሚያሰልፈው ጨዋታ አጥቶ ይጨነቃል፣ አንዳንዱ ደግሞ በስተውበት ይጨነቃል። ስለዚህ የሊጎና ሶልሻየር ማንኛውም አስልጣኝ የሚመኘው ወይ ደግሞ የሚፈልገው ችግር ነው አይደል? አራት አመት ጨዋታዎች ነውሮሽ ማን ላሰልፍ ብትዩ በጣም ምርጥ ጨዋታኝ ተብሎ የሚታሰበው ለማንኛውም በእንማን ይጠቀማል የሚለው ጉዳይ እንግዲህ በቀጣይ አብረን የምናየው ነው የሚሆነው። ሌላውና የመጨረሻው በተለይ በዚህ ዜና የሚሆነው የሉዊስ ሱዋሬዝ ጉዳይ ነው። የባርሴሎና ተጫዋች ነበር እና ሮናልድ ኩማን ባርሴሎና ሲለቅ ሲረከብ በቃ አልፈልግህም ብሎ አሰናበተው። ሉዊስ ሱዋሬዝ የነበረ በከሚስ ጋር የነበረ ጥብረት ያስፈራ ነበር ኔይማር ይያለም ቢሆን ከዛ በኋላ ከሚስ ጋር የነበራቸው ምርጥ ጥብረት ነው እና ሉዊስ ሱዋሬዝ የኦራጓይ አጥቂ ልክ ባርሴሎና ሲለቅ መጀመሪያ ፈልጋለሁ ያለው አትሌቲኮ ማድሪድ ነው። አትሌቲኮ ማድሪድ ዲያጎ ሲሞኒ ፈልጋለሁ ሲለው አይኑን አላሸም እዛ ገባ። እሱ አስቆጠራቸው ግቦች እየተጠቀመ አትሌቲኮ ማድሪድ አትችልም ሳይሆን በቃ ተብሎ በተሰናበተው አጥቂ እየተመራ የዚህ ዓመት የላሊጋው ሻምፒዮን ሆኗል። አበቃ ይቅርብ ተብሎ የተሰናበተበት ክለብ ባርሴሎና ደግሞ ሶስተኛ ሆኖ ያጠናቀቀውና እያለቀሰ ነው በፎቶ ሲነሳ የነበረው ከዋንጫው በኋላ በጣም ተደስቷል። በተለይ በቀጣይ የውድድር ዘመንም የአትሌቲኮ ማድሪድ ነኝ የሚል አስተያየቱን ሰጥቷል። በተለይ የሁለት ዓመት ኮንትራት ነው የፈረመው። በቃ በጣም ስኬታማ ጊዜ አሳልፏል። በአጠቃላይ በአመቱ በላሊጋው 21 ግቦችን አስቆጥሯል እና በተለይ በጣም ጠንካራ ቆይታ ነበረው። ደስተኛ ነበር፣ ዋንጫ ወስዷል እና እዚህ መቀጠል ፈልጋለሁ። በቃ በተለይ ክለቡ ትልቅ ገዛን ያደርገልኝና ለክለቡ የምከፍለውን ዋጋ በቀጣይ አመት መድገም ፈልጋለሁ እና አሁንም በአትሌቲኮ ደስተኛ ነኝ፣ የትም አልሄድም የሚል አስተያየት ሰጥቷል። ከዋንጫው በኋላ በተለያየ ድረገጽ ላይ እየታየ ነው፣ እያለቀሰ ነበር በተለይ ደስታውን የገለጸ ምክንያቱም በቃ ተብለህ በቃ ብሎ ያሰናበተሽ ቡድን ዋንጫቱ የተቀበለሽ ቡድን ዋንጫ ሲበላ ለአንቺ የሚፈጠረው ደስታ ከባድ ደስታ ነውና እንዲሁም ከሜሲ ጋር ከዚህ ጨዋታ አስቀድሞ ከቀናት በፊት አብረው እራት ተመግበዋል እና ያላቸው ጓደኝነት ቀጥሏል። በክለቡ ውሳኔ የሄደ እንጂ ሱዋሬዝ የሜሲና የሱዋሬዝ ግንኙነት አልተቋረጠም እና ጣፋጭ በቃላ ባርሴሎና ላይ ያካሄደበት አመት ሆኖ አልፏል። አንዳንድ ጊዜ እግር ኳስ ጨዋታዎች ላይ እንደዚህ ይሳካላቸዋል እና አሁን እንዲሳካለት ሉዊስ ሱዋሬዝ ሆኗል። ቀጣይ አመት የአትሌቲኮ ነኝ ብሏል። የዚህ ምሽት ፍልጃዎች እንደኛ ናቸው። መልካም እንግዲህ ዮሴፍ፣ ላደረስከን መረጃዎች እጅግ አድርገን እናመሰግናለን። መልካም ምሽት። የተወደዳችሁ አድማጮቻችን፣ ለሰዓቱ ያዝናቸው የሀገር ውስጥና የውጭ ጉዳዮች እንዲሁም ስፖርታዊ ክንዋኔዎች ያደመጣችኋቸውን ይመስሉ ነበር። ከቀሪ የአዋሽ 90.7 ፕሮግራሞች ጋር መልካም ምሽት ይሆንላችሁ።